አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ ለማስወገድ እጅ ለእጅ በመያዝ አንድነታችን ማጠናከር እንደሚገባ በሶማሌ ክልል ጅግጅጋ ከተማ የሚገኙ ነዋሪዎች ገለጹ። ነዋሪዎቹ ቡድኑ በንጹሃን ላይ ያደረሰ ያለው ጭፍጨፋም እጅግ ያሳዘናቸው መሆኑን ነው የገለጹት። ቴዎድሮስ ታደሰ። ያሳዝናል፣ ጥቃት ነው፣ ሴቶች ላይ አስገድዶ መድፈር ነው። ወንዶች ህፃናትን ደግሞ ያለ እድሜያቸው መሳሪያ ማስታጠቅ ነው ያየነውም የሰማነውም። ስለዚህ የሚያሳዝን ስለሆነ እኛ እነሱ ለኛ ስላላዘኑ እኛም ለነሱ አናዝንም። በመናደር በሚመጣብን ሁሉ ጥቃት እንከላከላለን። በህብረት ባንድነት እንዋጋለን። አቅማችን በሚችለው ሴቱም ወንዱም እንወጣለን። ጀውጋ ማንታ ሀደ ከተገን ዳልካ በአሁኑ ሰዓት ሀገር ለማፈራረስ ቆርጦ የተነሳውን አሸባሪውን የህወሓት ቡድን ለማስወገድ መንግስት እየወሰደ የሚገኘውን እርምጃ እንደግፋለን። ቡድኑ እንኳን ለኢትዮጵያን ይቅርና ወገኖቼ ለሚላቸው የትግራይ ህዝብ እንኳ የማይበጅ ተግባርን እየፈጸመ ያለ ነው። ይህንን ቡድን ለማስወገድ ኢትዮጵያውያኖች በጋራ ሊቆሙ ይገባል። በተለይም በአፋር ክልል አዋሳኝ ቦታዎች ላይ ቡድኑ ያደረሰው የንጹሃን ጭፍጨፋ ዝም ሊባል አይገባውም። ብዙ ድርጊቶች፣ ብዙ ነገር የሚያሳቅቅና በጣም ለሰው ጆሮ የማይሰማ ነገር ነው ድርጊት ያደረገው። ስለዚህ ይህን ጁንታ ማለት ጁንታውን ይዘን ወደ መቃብር ማስቀበር አለብን። ዓለም በዝምታው ማለፉ በጣም አዛዝን ሆናል። የራሳችን ህይወት ማዳን በለው የአባታችን የአያታችን ያው ደም ያፈሰሱበትን ዝም ብለን አይን የምናይበት ምንም አይነት ምክንያት የለም። በማንኛውም መከፋፈል ትተን አንድነት ፈጥረን ይቺን ሀገር ዓለም ዝም ያለበት እሱን ደግሞ በቃ ማሸነፍ አለብን። መዋጋት የማይችለው ቢያንስ ስንቅ በማቀበል ቢተባበሩ ደስ ይለኛል። አቅማችን ደግሞ ይችላል የሚሉት ሴቶች ጀግና ናቸው፣ ልባም ናቸው። ስለዚህ አንድነት በአንድ እጅ ሆነን ሀገራችንን እናስጠብቃለን። በጣም ነው የምናዝነው ግን የመጣብንን እና ወደኋላ አንልም። እነሱም አላሉልንማ ወደኋላ። ስለዚህ እኛም አንልም፣ እንወጣለን ለሀገራችን። ሀገር ከሌለች የለንም።